ወታደሩ ከለቀቀ ጀምሮ ድምጹን አልሰማንም። ግማሹ 11 መርከብ ይዞ ከወጡት ጋር ወደ ሰንዓ ሄዷል ይላሉ። አባትነትም ወንድምነትንም ተከቶ የሚኖር ሰው ነበር። ካር ጦር ታዞበት ጦር ይዞላ እሱን ለመውጋቱላ እንደመጣ ነው። ወይ አይምሮው የሆነ ነገር ሆኖ ኤርትራ ውስጥ አለ ብዬ ነው የምገምተው። ሽሬ ተመታ ወቅት ነው የተመታው እሱ። እንታወቅ እሺ አሁን ማንን በል? እሺ በሽዋ ተደላባላለሁ ከአዳማ ነው የመጣሁት። መልካም እንኳን ደህና መጡ። እንኳን ደህና ቆያችሁኝ። እንግዲህ እዚህ ስቱዲዮአችን ድረስ መጥተው ማዋያቸው ጉዳይ አለ ብለው ነው የተገናኘነውና ምን ነገር ጣሎት ምን ሊያማክሩን ፈለጉ? አዎ ወንድሜ ሻምበል በላቸው ገሰሰ ይባላል። የኩባ ኮርስ ነው ሁርሶ ነበር። ሁርሶ የፖለቲካ መምሪያ ኃላፊ ነበር። ስንት አመት ምረት ማለት ነው? አመት ምረቱን በእንትን ባላቅ ከሁርሶ ይወጣው በ1982 መጨረሻ ላይ ነው ወደ ሰሜን ለጦር የታዘዘው ጦር። ከዛ ያው ጦርነቱን ተካለ ማለት 82 ውስጥ 82 መጨረሻ ከሁርሶ ወደ ሰሜን ሄደ። ያው ሽሬ ላይ ሽሬ በተመታ ጊዜ ተመቷል ብለውን ነበርና ኤርትራ ህክምና ላይ እንደነበረ ነው። መጨረሻ 83 ላይ እስከ መጨረሻ ኤርትራ ውስጥ እንዳለ ሰምተናል። ከዛ ውጪ ነው ድምጹን ያጣነው። እስከ ድምጹን እስከ መቼ ነው የሰማችሁት? እስከ መቼ ነው ተብረት ነበር? በቃ ወታደሩ ከለቀቀ ጀምሮ ድምጹን አልሰማንም። ውጊያ ላይ እስከ ነበሩ ድረስ ነበር። ህክምና ላይ ነው የተወሰነ ጊዜ ኤርትራ ውስጥ የነበረው። ሽሬ የተመታ ወቅት ነው የተመታው እሱ። አሽሬ ሲመታ እዛ አብሮ ተመታ። እዛ ነበር ጦር 17ኛ ክፍለ ጦር ጋር ነበር ይሄዱ የተባለው እና እዛ ኤርትራ ላይ እንደነበረ ነው ህክምና። መጨረሻ ላይ 83 ግንቦት 83 ድረስ ኤርትራ ነበር። ከመኮንኖች ጋር ስብሰባ ላይ እንደነበረ ከዛ የመጣ ሰው ነግሮን ነበር። ከዛም በኋላ ይሄ አልመጣም አጎቴ ነበር ያሳደገው። ሻምበል በላቸው ገሰሰ ማለት አጎታችን ነው ያባታችን ወንድም ነው ያሳደገው። እኛ ያላናት ያላባት ነው ያደግነው። እኔ የእናቴ ቤተሰቦች ነው ያሳደጉኝ። እሱ ደግሞ አጎቴ ነው ያባቴ ወንድም ነው ያሳደገው። የሚጠራውም በሱ ነው። እኔም በእናቴ አባት ነው የምጠራው እንጂ በትክክለኛ ወላጆቻችሁ ስም አይደለም። አዎ ትክክለኛ ወላጆች አባታችን ባለርስቶችን ይቃወም ስለነበረ በ1958 ነው የተገደለው። እሱ በጦር ታዞበት ነው ባለርስቶች ያስገደሉት። እናቱም አባቱም ባለርስቶች ናቸው ግን ይቃወም ነበር። እኔ እንግዲህ አላቅም ታሪኩን እንደምሰማው ማለት ነው። በዛን እሱም ሲሞት አጎታችን ሌላ ወንድሙ አለ የሱ ታናሽ ወንድም እሱ በጀርመን ያለው በሱ መጥፋት አሁን በጣም ውድቀት ላይ ነው ያለው። ራሱን ስቶ ማግኘት ስላልቻለ እሱና ይሄና ሻምበል በላቸው አንድ እናት ናቸው። እኔ ሌላ እህት ያለች ሁለታችንም ተለያይተን ያደግነው። የሁለቱ የወላጅ አለመግባባት ተራርቀን ነበር ያደግነው። በቅርብ ጊዜ ነው በቃ ሁላችንም ነፍስ ካወቅን በኋላ ነው የተገናኘነው እና ማግኘት አልቻለም። ጉዳዩን በደንብ ግልጽ ለማድረግ አጠቃላይ ስንት ናችሁ? እኛ ወደ 5 ነን። 5? አዎ። ከአንድ አባት ከአንድ እናት አይደላችሁም? አንድ አባት፣ ሁላችንም አንድ አባት ነን። ሁላችሁም ከአንድ አባት ናችሁ? እናት ነው የምትለያዩት? አዎ። ስንቶቻችሁ? ሻምበል በላቸውና ዘለቀ አንድ እናት ናቸው። ዘለቀ ማለት ጀርመን ያለው? ጀርመን ያለው። እሺ። ዘለቀ ገሰሰ ይባላል። እሺ። ጀርመን ያለው ታናሹ ነው። የሻምበል ታናሽ? ሻምበል የሱ ታናሽ ነው። እኔና እህቴ አዳማ አለች ታላቄ ናት። አንድ እናት ነን። አንድ እናት ናችሁ? አዎ። በአባት ግን ሁላችሁም? በአባት አንድ ነን። አዎ በአባት አንድ ነን። ያው የነሱ አለመግባባት ተራርቀን ያደግነው የወላጆቻችሁ አለ የወላጆች? አዎ የእናቴ ቤተሰቦችና የአባቴ ቤተሰቦች ስለማይግባቡ ተራርቀን ነበር ያደግነው። እኔም በአጭር ጊዜ ነው ብዙ ጊዜ ኮርስ ነው እሱ ወደ እንትን ነበር የቆየው ኩባ ኮርስ ነበር የቆየው። ከኩባ ኮርስ ሲመጣ ነው በቃ በደንብ የተግባባ ነው።
አጭር ጊዜ ነው በቃ ተውቃችንም ግብባችንም ማለት በአካል በመገናኘት ነው እንጂ ያው ወንድም እህት እንባባላለን ግን በአካል ተገናኝተን አናቀም የወላጆቻችን አለ መግባባት ማለት ነው አራርቆአችሁ ነበር አራርቆን ነበር ሳንፈልግ ማለት ነው እናቃለን ግን ሳንፈልግ ተራርቀን ያደግነው ያ ሁሉም እኛም ራሳችን ስናቀሱም ራሱን ሲችል ነው እነሱም ሲፈልጉን እኛም መፈልግ ጀመረን ያ እሱም እኔ ትንሽ ሃይ ስኩል ሆኜ ነው እሱም ወደ ሰሜን ሄደው እና ከዛ በኋላ ምንም በቃ ድምጽ የለም ያው ቤተሰብ ዘመድ በተለያየ መንገድ በሚፈልግበት ሰዓት የተለያየ መልስ ነው የሚያመጣው ግማሹ 11 መርከብ ይዞ ከወጡት ጋር ወደ ሰንዓ ሄዷል ይላሉ ከፊሉ ኤርትራ ውስጥ በእስረኝነት አለ ይላሉ ግን አይምሮዬ እንዳለ ነው ማቀው ልቦት ምንድነው የሚነግሩት እንዳለ ነው ማቀው ምክንያቱም እዚ ከውርሶ አምጥተውት አጎቴ እዚ ነው የሚኖረውና ሲሰናበተው አትሂድ ብሎት ነበር እሱም ቢ ብሎ ነው ሄደው ተመልሶ ቢመጣ እሱ ኃይለኛ መሆኑን ስለሚያቅ ችግር ቢፈጠርበትም ተመልሶ እንደማይመጣ አቃለሁ አጎታችን በጣም ኃይለኛ ነው ባራን በራስ ከሰሳ ይባላል በጣም ኃይለኛ ስለሆነ ተመልሶ መምጣት አይፈልግም ወይ አይምሮ የሆነ ነገር ሆኖ ኤርትራ ውስጥ አለ ብዬ ነው የምገምተው ታሞሊውን ይችላል ብለ ይገምታሉ በቃ ከመጨነቅ ብዛት ወይ ታሞ ነው ወይ እስረኛ ሆኖ እስር ቤት ነው ያለው ወይ እንደተባለው እዛ ሰንዓ ነው ያለው በቃ ከሶስቱ አንዱ ቦታ ነው ያለው ብዬ ነው የምገምተው እንደሞታ አይምሮ ይነግረኝ እንደ አባት የሚታይ ነበር ያባት ምትክ ነበር አባታችንን ታሪኩን ነው የምናቀው እንጂ በአካል ስለማንላቀው እንደ አባት የምናየው ነበር ታላቃችን ሁላችንም ታላቅ ነው የመጀመሪያ ልጅ ያባታችን የመጀመሪያ ልጅ ነው ሁላችንም ታላቅ ነው አዎ እና እሱ በመሬት ላራሾቹ ጋር ነበር የሚያግዘው ለባለርስቶች ስለማያግዝ ከቤተሰቦቹም ጋር ችግር አለበት ቤተሰቦቹ ባላባቶች ናቸው አዎ ባላባቶች ስለሆኑ አይፈልጉትም እሱ መሬት ላራሹ ከሚሉት አዎ አዎ ይዋጋቸው ነበር ጫካ ሁላ ገብቶ እንደኖረ ነው ጫካ ውስጥ እንደሆነ ሁላ ነው የሚነግሩን አይደለም አጎቴ አጎቴ ራሱ ካር ጦር ታዞበት ጦር ይዞላ እሱ ለመውጋቱላ እንደመጣ ነው ሲነግሩኝ የነበረውም እሱም ራሱ ነግሮኛል አጎቴ ግን መመለስ አልቻለም ተው ሲባል ስላልሰማ ነው የሚለን እሱ አላማው ስለሆነ መመለስ አልቻለም ትዳር ልጆች የሉትም ነበር የለው ልጅ የለው እንኳን እሱ ይሄም የለው በቃ የሱ መጥፋት በጣም ረብሾት ትዳርም የለው በቃ አይምሮ ራሱ ትክክል አይደለም ኢትዮጵያ ራሱ በ2003 ነው መጥቶ ሄደው ዘለቀ ማለት አዎ ዘለቀ በፍጹም በቃ እሱ ሲጠፋ ምክንያቱም ሁለቱ አንድ ላይ ነው ያደጉት እናታቸው ስትሞት አንድ ላይ አጎቴ ወሰዳቸው አንድ ላይ ነው ያደጉት እና ያው ልዩ ፍቅር አላቸው እነሱም አንድ ላይ ስላደጉ ማለት ነው እሱ ሲጠፋ በቃ ፈልጉ አለን እኛ አቅምም የለንም የመፈልግ አቅም የለንም አጎቴ ነበር አቅም ያለው እሱ ምድር ጦር ሄርኩኝ አለ ሞተ የለም ተማረከ የለም በቃ እኔ መልስ ማግኘት አልቻልኩም አለ እኛ ደግሞ በቃ ኢህአዲ ከገባ በኋላ ነፍስ ብናቀም የት ብለን እንፈልጋለን እንጂ የወታደር ቤት ያለው ዶክመንት ምንም የሚናገረው ነገር የለም ያው ቢማረክ ኖሮ ተማረከ ተብሎ ይመዘገባል ሞተ ቢሞት ሞተ ተብሎ ለወላጅ መርዶ ይነገራል ሁለቱም የለም ስለዚህ በህይወት አለ ነው በቃ ያ ነው እኔ አሁን የሐረር ወርቅ ስትናገር ምንድነው እኔ ሄድኩት ሙርከኛ ለማስለቀቅ ነው የቀድሞቹ እና የቀድሞቹ የኢትዮጵያ ጀግናው ሰራዊታችን አሁንም በህይወት ተርፎ ያው አሉ እና እነሱን ፍለጋ ነው የሄድኩት ተክደው በመለስ በፍጹም ኢትዮጵያ ሙርከኛ የላትም በሙሉ ገብተዋል መጥተዋል እዚህ የላትም ብሎ ካደ በሁሉ መንገድ ተጠየቀ የለም አለ
እና ዋሽንግተን ዲሲ ድረስ ሄጄ ብራሃነ ገብረ ክርስቶስ የሚባለው አምባሳደር ገና እንግዲህ የመጀመሪያው አምባሳደር ነው የተደረገው እና እሱ ጋር ድረስ ሄጄ ከዚህ ማለት ነው 3 ሰዓት በረራ ነው እና እንግዲህ ተነስተብ ድግስ ብለ ስትሄድ እንደ አውቶቡስ እንኳን ዝግጅት ያስፈልጋል አይደለም እና እንግዲህ ከዚህ ተነስቼ ከዛ እዛ ድረስ ሄጄ በደብዳቤ ቢጻፍ በተለያየ በዲፕሎማቲክ ማቃቸው ሁሉ በተለይ በዛይር አምባሳደር አሁን ኮንጎ ምን ያላደረኩ ነገር የለም ካለ በፍጹም የለም ውሸት ነው አለ። በቃ እኔ ፎቶውን ብታይ ያን ጊዜ ታስታውሰዋለች ሁላ ነበር አይሚሮስ ሙሉን ፕሮግራማቹን እንደውም ዳውንሎድ አድርጌ እየተከታተልኩት ነበርና በጣም ነው የሷ ደግሞ ተስፋ የሰጠኝ። በቃ ወደ ቤተሰብ መመለስ የማይፈልጉት አንደኛው ምሱ ነው ብዬ ነው የምገምተው። መመለስ አይፈልግም። በቃ በመሰረቱ ከሐረር ወርቅ ጋር ያደረግነው ቆይታ በኢትዮ ኤርትራ ጦርነት ጊዜ ተማረኩ ጻናትን ጉዳይ በተመለከተ ነው። ግን ከዛ ጋር ተያይዞ እንግዲህ በዚህ ጉዳይ በጣም ብዙ ሰው ይደውልልናል ከኢትዮ ኤርትራ ጦርነት ጋር ተያይዞ እንግዲህ ከሷም ጋር ትላንት ከትላንት ወዲያ ያወራን ነበር። ያው እናንተ ባያያችሁትን ፕሮግራም በተመለከተ የኤርትራ መንግስት መልስ ሰጥቷታል። እሷ ልጁ አልሞተም የተፈላጊው ልጅ በህይወት አለ ወደ ሀገር ቤት መመለሱን ነግሯታል። ምናልባት አሁን እንደዚህ ያለውንም ጉዳይ በተመለከተ ይሄንን አይታ ዝም ትላለች ብዬ አልልም። እዛ ሰዎችም ስላሏት ያው እንግዲህ አንድ ነገር ታረጋለች ብዬ ተስፋ አድርጋለሁ። አሁን እሷ የመጀመሪያ ቀድሞ ሰራይትን ላስለቀቅ ነበር ሄርኩት ነው ያለችው። መጀመሪያ ሄርኩት ለዛ ነው የታሰሩት። ቀይ መስቀል እርዳታ እንኳን እንደማያገኙ ሰማ ነበር። በረሃ ውስጥ ምንም የሚባል ናፍቃ ነው ናፍቃ የሚባል ቦታ እንደታሰሩ ሁላ ሰምተናል። ናፍቃ የሚባል አካባቢ ኤርትራ ውስጥ ናፍቃ የሚባል ቦታ እንደታሰሩ ሰምተናልና ቀይ መስቀልም እንደማይጎበኛቸው በጣም ከፍተኛ ችግር ውስጥ እንዳሉ ነበር የሰማነው። መጀመሪያውንም የሰማነው ማለት ነው። እንግዲህ እግዚአብሔር ከዛ በኋላ መልስ የለም የለም በቃ ምንም የለም። ያው ኤርትራ ጦርነት ሆነ በምን ከምን ይገናኛል? በፍጹም መገናኘት አልቻልንም። የቀድሞ ሰራይት ፕሮግራም ራሱ በጣም ከታተል ነበር። በዛም ላስፈልግ ብዬ ብዙ ጊዜ ደውዬ ከሚዲያ ላይ ያገኘሁትን ስልክ ቁጥር በመሞከር ሊያነሱልኝ ስላልቻሉ እና በቃ ማግኘት አልቻልኩም። ብዙ ጊዜ እንዳውም ታሪክ ቀርበው ሲናገሩ ወይ አንድ የሚያውቀው ሰው ስለሱ ታሪክ ይናገራል ብዬ መኮንኖች ሲጠየቁ በጣም ከታተል ነበር እና በቃ ማግኘት አልቻልኩም። እዚህ ያሉ ቢሮ ውስጥ ነበር የሚሰሩት? ሁርሶ ነው። ሁርሶ ፖለቲካ መምሪያ ፖለቲካ መምሪያ ውስጥ ነበር የሚሰራው እዚህ ያለ። መጨረሻ ላይ ነው ጦርነቱ ሲፋፋም ወደ ጦር ሜዳ የተወሰደው። በሐምሌ ወር ይሁን ነሐሴ ወር እንደዛ ነበር። ያው እንግዲህ ጊዜው መቆየትና የአይምሮ ማለመብሰል በዛን ሰዓት የሚሄዱን ነው እንጂ እንደዚህ የጊዜው እናንተ ሁኔታውን ትኩረት አሁን 40 ምናምን አመት ሆኖ ስንት አመት ሆኖ ማለት ይሆናል። ኢህአዲግ በቃ በኢህአዲግ ነው። በኢህአዲግ ነው። 30 ምናምን አመት ሆኖ ታላ 30 ነው። ምንም ፍንጭም የሰማችሁት ምንም መረጃ ደብዳቤም የደረሳችሁም የለም? ምንም የለም። በቃ እንደዛ ቆራጥ ነው። ቢኖርም አያደርገውም። አንድ አቅም ያለው አጎቴ ብቻ ነው። እሱም ምድር ጦር ሄደ። ከዛ ውጪ ያደረገው እንቅስቃሴ ስለሌለ ምናልባት እሱም ሊያስከፋው ይችላል። አለመፈለጉም ሊያስከፋው ይችላል። ቢመጣም ያው ያደገበት ስለሆነ ባህሪም ጥልቀቱን ስለሚያውቅ አልፈለገም። አትሂድም ብሎታል። ያው በጉልበቱ ሄዷል። ይመጣል የሚል ተስፋ ግን አለ። ተስፋ አለ። እኔ ሞተ ብሎ አንድ የሚያውቀው ሰው ሞቶ እንደዚህ አይነት እንደዚህ ቢል ተስፋ ቆርጣለሁ። አሁን ሞተም የለም አለም የለም። ያ ነው ልዩ አባትነትም ወንድምነትንም ተክቶ የሚኖር ሰው ነበር። በጣም ልዩ የሆነ ፍቅር ያለው ሰው ነው። ስለዚህ እርም ማውጣትም አንድ ነገር ነው። አንድ ነገር ነው። ሁለተኛ ደግሞ እንደ በትክክለኛው እሱ የወለደው ልጅ እንኳን ካለ ያው
የሱ ልጅ ነን ብለው እንኳን የሚመጣ ሰውም ካለ በዚህ ግረ መንገድ እንቀበላለን። አደል በህይወት ካለ ይሄን ያላመት መቼም ተዳር ሳይዝ ልጆች ሳይወልድ አይቀመጥም። አረ ስራ ላይም ይያለ ምናልባት ቤተሰብን ተደብቆ የወለደም ልጅ ካለ ምናልባት ይሄን ፕሮግራም የሚያቀና የሻምበል በላቸው ልጅ ነኝ የሚል ከሆነ በእውነት እንቀበላለን በፍቅር። መልካም ነው እንግዲህ እሱም በህይወት ካለ ይሄን ፕሮግራም ሊያይ የሚችልበት አጋጣሚ ብዙ ነው። እንደተባለው ሰንአም ሆኖ ሊሆን ይችላል፣ ኤርትራም አንዳቸው ከተማቸው ከተማዎች ላይ ሊሆን ይችላል፣ እዛ ቀርቶ ሊሆን ይችላል ከተፈታ በኋላ። በርግጥ ሞቷልም ተማርኳልም ሚል ነገር ከሌለ እንግዲህ በህይወት ሊኖር ይችላል ሚል ግምት ነው የምንወስደው። ስለዚህ እስኪ አሁን ለሱ ቀጥታ ይሄንን ፕሮግራም ያይ ከሆነ ካለበት እንዲመጣ ወይ ደግሞ ኤርትራ ያሉ ኢትዮጵያውያን ወደዛው ደሰና ያሉ ፎቶ ላይ እኛውን ያንን ፎቶ እዚህ ላይ እናስቀባለን የሚያቆት ሰዎች ካሉ እሱም ካየ መልእክት። አዎ በህይወት ካለ እስካሁን መጨከኑ ራሱ ይገርመናልና ቢያንስ ለዘለቀ ብለ ድምጽህን አሰማው። ሌላው ቢቀር እኛ ሰልደናል ልጆች አሉን። እሱ ግን ያለ ፍሬ እስካሁን የቀረ ወንድምህን እሱም ብለ አንድ ድምጽህን አሰማ ነው። ለዘለቀ ድምጽህን አሰማ ወይ ፍሬ አልቀረው ወይ ኑሮ አልተመቸው ወንድሜን ይያለ በቃ በሰው አገር ቀረ። ስለዚህ እኛ እንኳን ልጆች አለን ዘለቀ ግን ፍሬም የለው ብቻውን ነው የሚኖረው። ለሱ ስትል ድምጽህን አሰማ ነው። እኛም በጣም ነው የምንፈልግ አባትም ነህ ወንድምም ነህ። የአባታችን የመጀመሪያ ልጅ ነው። ስለዚህ ሁሉንም ነገር የረሳነው ባንተ ስለሆነ አስተዳደጋችን ሁሉ ላይ የረሳነው ባንተ ስለሆነ ድምጽህን ብታሰማን ደስ ይለኛል። ሌሎች እንደው የሚያቁት ስለሱ የሚያቁ የቀድሞ ወታደር ቤት የነበሩ የሚያቁት ሰዎች ካሉ መረጃ እንዲሰጡን በዚሁ ለነሱም። አዎ እንግዲህ ጓደኞቹ ወይ አብረው የነበሩትም ሁኔታው አለ ሞተ የምታቁትን መልስ ብትሰጡኝ በዚህ ጣቢያ ብትሰጡኝ ደስ ይለኛል። በምን አድራሻ ማገኛችሁ እንደው ሰው ደውሎ? ሻምበል ማን ነው? ሻምበል በላቸው ገሰሰ። ሻምበል በላቸው ገሰሰን እናቀው ነበር የሚሉ እድገቱ ድሬዳዋ ነው። ድሬዳዋ የኖረ ነው። ከኩባ ተመርቆ እንደመጣ ሁርሶን የተመደበው ሁርሶን የሰራው ኩባ ተመርቆ መጣ። በመክትል መቶ አለቀነት ነው ከሁርሶ ተምሮ የመጣው እና የተመደበው ሁርሶ ነው። ከኩባ ተምሮ መጥቶ ማለት ነው። እና ኩባ አብረው የተማሩትም ጓደኞቹ አሉ። ሁርሶም አብረው የነበሩ መኮንኖች ነበሩ። አብረው እስከ ኤርትራ ድረስ ውጊያም አብረው ሄዱት። ብቻውን አይደለም ከሁርሶ ሄደው፣ ብዙ ሰራዊት ብዙ መኮንኖች ናቸው ሄዱት። እነሱ ሁላ የት አድራሻውን መቼም ሁሉም አያልቁም ያውቃሉ። ስለዚህ አድራሻውን ቢሞትም ቢኖርም በቃ እውነኛውን ለማወቅ ነው የምፈልገው። ወይ ሞቷል ወይ አለ ደግሞ ልጆችም አሉት። የሚያውቁትን በቃ የሚያውቁትን በዚያው አንተ ጋር ባለው ስልክ እገኛለሁ ነው። አዳማ ነው ያለሁት። መልካም እንግዲህ የእግዚአብሔር ፈቃድ ይሁን። ሰዎች ይሄንን ቪዲዮ ያዩ የተመለከቱ ሰዎች እናቃለን የሚሉ ፍንጭ ሊነግሩን ይችላሉ። እንግዲህ ከአዳማ ድረስ እዚህ ድረስ መጣችሁ ነው ይሄንን ቃለ መጠይቅ ለማድረግ ፈቃደኛ የሆናችሁት ክብረት ይስጥልን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።